ሰላምና ጤና ከናንተ ውድ ቤተሰቦቻችን ጋር ይሁን። ክብራን የዮሃ ሚዲያ YouTube ቻናል ተከታዮቻችን እንደምን ዋላችኋል? በዮሃ ሚዲያ YouTube ቻናል በዮሃ መረጃ ሰዓታችን ላይ ተመልሰን መተናል። ለሰዓቱ የያዝናቸው መረጃዎች ዋና ዋናዎቹን እነዚህን ይመስላሉ። የትግራይ ክልል ገዢ ፓርቲ ህዋት ምርጫን አካሂዳለው ባለው ጊዜ ቢያካሂድ ምን ሊፈጠር ይችላል? የህግ ባለሙያዎቹስ ምን ይላሉ? ህዋትና የፓርቲው መሪዎች በወንጀል ይጠየቁ ይሆን? እነዚህንና ሌሎች ሐሳቦች ላይ የተመረኮዘውን የህግ ባለሙያዎቹን ሙያዊ ትንታኔ በዝርዝር እንነግራችኋለን። የኢትዮጵያ ዜጎች በማህበራዊ ፍትህ ፓርቲ ኢዜማ አባሎቼ እየታሰሩብኝ ነው ብሏል። በዝርዝር የምንመለከተው ሌላኛው ጉዳያችን ነው። በአዲስ አበባ ከ2800 በላይ ሰዎች መታሰራቸው ይፋ ተደርጓል። ዝርዝር ጉዳዩን ወደ እናንተ እናደርሳለን። ወደ ውጭ ዓለም ስንጓዝ ሀገር አሜሪካ አቅንተን የአሜሪካው ፕሬዝዳንት ዶናልድ ትራምፕ ከቻይና ጋር ለመቆራረጥ መወሰናቸውን አስታውቀዋል። በሌላ በኩል ፕሬዝዳንቱ ዶናልድ ትራምፕ በዘረኝነት ምክንያት ከኢራን ወቀሳ እየደረሰባቸው ይገኛል የሚለውን ባለም አቀፋዊ ጉዳያችን የምናየው ክስተት ነው። ሁለቱ ኢትዮጵያውያን በእስራኤል ሀገር ሊሾሙ ስለመሆናቸው ሰምተናል። ኢትዮጵያውያኑ በሀገረ እስራኤል ባሉ ሁለት ተፎካካሪ ፓርቲዎች ውስጥ ነው ሹመታቸውን ያገኙት። ኢትዮጵያውያኑ በተፎካካሪ ፓርቲዎች ውስጥ ተመሽገው ተፋጠዋል ይላል መረጃው። በዝርዝር የምናስቃኛችሁ ነው የሚሆነው። አብሮነታችሁን ከኛ ጋር በማድረግ እነዚህን ዓለም አቀፋዊና የሀገር ውስጥ ጉዳዮችን እንድትከታተሉ ጋብዛችኋለሁ። ከመረጃዎቹ ጋር ሚልኪያስ ጌታቸው ነኝ። ወደ ቀዳሚው መረጃ አልፋለሁ። የትግራይ ክልል ገዢ ፓርቲ ህወሓት ምርጫን አካሂዳለው ባለው ጊዜ ቢያካሂድ ምን ሊፈጠር ይችላል? በጠቅላይ ሚኒስትር ዶክተር አብይ አህመድ የሚመራው ብልጽግና ፓርቲና መንግስታቸው የዘንድሮን ሀገር አቀፍ ምርጫ በኮሮና ቫይረስ ወረርሽኝ ምክንያት ማካሄድ እንደማይችሉ ካሳወቁ ሰንበት በት ብለዋል። የትግራይ ክልልን እየመራ ያለው ህወሓት ደግሞ በሌላ ጽንፍ ላይ ኮሮና ቫይረስን እየተከላከልን ክልላዊ ምርጫን አካሂዳለው የሚል አቋሙን እንደማይቀይረው በተደጋጋሚ እያሳወቀ ነው። ህወሓት ምርጫን በሚመለከት የወሰደው አቋም ፖለቲካዊና ህገ መንግስታዊ ነው። የፌዴራል መንግስት ምርጫን ሊያካሂድ እንደማይችል በማስታወቁ በክልል ደረጃ የኮሮና ቫይረስን እየተከላከልን በጥንቃቄ ምርጫውን ማካሄድ እንችላለን ሲሉ ከሰሞኑ የተደመጡት የክልሉ ምክትል ርዕሰ መስተዳደር ዶክተር ደብረጽዮን ገብረ ሚካኤል ናቸው። ኢትዮ ኤፍኤም ትግራይ ክልልን እየመራ ያለው ፓርቲ በዚሁ አቋሙ ከገፋበትና ወደ ተግባር ከገባ የፌዴራል መንግስት ህጋዊ እርምጃ ምን ሊሆን ይችላል ሲል የህግ ባለሙያዎችን አናግር ያለው ሲል ይህንን ጽሁፍ በድረ ገጹ አስቀምጧል። ባለሙያዎቹ ፌዴራል መንግስት የፌዴሬሽን ምክር ቤትን በማሳወቅ የትግራይ ክልላዊ መንግስት ላይ አስፈላጊ የሚለውን እርምጃ ከመውሰድ አንስቶ ይህንን ድርጊት በበላይነት የሚመሩ አመራሮችን በወንጀል እስከመጠየቅ የሚያደርስ ህጋዊ መብት አለው ይላሉ። በማናቸውም ፍርድ ቤት የህግ አማካሪና ጠበቃ የሆኑት አቶ ሽብሩ በለጠ እንዳሉት በህገ መንግስቱ ለፌዴራልና ለክልል ተለይቶ የተሰጠ ስልጣን አለ ይላሉ። በንግግራቸው መባቻ ላይ በህገ መንግስቱ አንቀጽ 50 ንዑስ አንቀጽ 8 ላይ ለፌዴራል መንግስት የተሰጠ ስልጣን በክልሎች መከበር እንዳለበት ተጠቁሟል። በህገ መንግስቱ አንቀጽ 102 ደግሞ ከማናቸውም ወገን ተጽዕኖ ነፃ ሆኖ ምርጫን በህግ የማውጣትም ሆነ ምርጫን የማስፈጸም እውቅና ተሰጥቶት የተቋቋመው ብሔራዊ ምርጫ ቦርድ ነው ብለዋል። የትግራይ ክልላዊ መንግስት አመራሮች ለነዚህና ለሌሎች ተያያዥ ህጎች መገዛት እንዳለባቸው ሳያውቁት ቀርቶ ሳይሆን መጣስ ፈልገው ነው ያሉት የህግ ባለሙያው በፌዴራል ማናቸውም ፍርድ ቤት የህግ አማካሪና ጠበቃ እንዲሁም የህገ መንግስት ተማሪና ተመራማሪ የሆኑት ጠበቃ ነብዩ ምክሩ በአቶ ሽብሩ ሀሳብ ይስማማሉ። እሳቸው ንግግራቸውን ሲጀምሩ ምርጫ ነፃና ገለልተኛ ሆኖ የተተገበረ እንደሆነ መታየት አለበት ያሉ ሲሆን መቼ ያቋቋሙት ምርጫ ቦርድ ነው ይሄን የሚያየው? መቼስ ከመዘገቡት የፖለቲካ ፓርቲ ጋር ነው የሚወዳደሩት ሲሉ ጥያቄያቸውን ያነሳሉ። የምርጫ ቁሳቁስ እንኳን ሲያዘጋጁ እንዳልነበር ያነሱት ጠበቃ ነብዩ ፖሊሲያቸውን እንኳን ለህዝቡ አላስተዋወቁም ሲሉ ተናግረዋል። ምርጫ ቦርድ ዓለም አቀፋዊ በሆነው ወረርሽኝ ምክንያት ይህንን ምርጫ ለማካሄድ አይቻለኝም እያለ ብቻዬን ምርጫ አደርጋለሁ ብሎ እንቅስቃሴ መጀመር ህጋዊ ካለመሆኑም በላይ የዜጎችን ህይወት አደጋ ላይ መጣል ነው። የፌዴራል መንግስትን በዚህ ደረጃ አለመታዘዝ ተገቢ አይደለም ሲሉ የህግ ባለሙያው ነብዩ ያስረዳሉ። ሌላኛው የህግ ባለሙያ የሆኑት አቶ አዶናይ ሰይፉ በበኩላቸው በመሰረቱ ጉዳዩ ህጋዊ ዋጋው የወደቀና የከሸፈ ሀሳብ ነው ሲሉ ንግግራቸውንና ሀሳባቸውን ይገልጻሉ። የምርጫ ቦርድ እውቅና ያልሰጠውን ምርጫ አድርገው ለህዝብ ተወካዮች ምክር ቤት ተመራጭ እንዴት ሊልኩ አስበው ነው ሲሉም ሀሳባቸው
ሀሳባቸውን በጥያቄ መልክ ይሰነዝራሉ። ህገወጥ ብቻ ሳይሆን ብስለት የጎደለው ጨዋታ ነው ሲሉ የሚያከላሉ የህግ ባለሙያው አቶ አዶናይ። አቶ አዶናይ ሀሳቡ ህገ መንግስቱን ብቻ ሳይሆን የምርጫ ህጉን የሚጥስ ተግባር ስለሆነ በወንጀል ያስጠይቃቸዋል ሲሉ ይናገራሉ። የምርጫ አዋጁ አንቀጽ 3 የተፈጻሚነቱን ወሰን ሲናገር ማንኛውም ህጋዊ ሰውነት ያለው አካል ከቦርዱ ፍቃድ ውጪ ምርጫ ሲያስፈጽም የምርጫ ቁሳቁስ ሲያትምና ሲያባዛ ከተገኘ በወንጀል ይጠየቃል ይላል። ስለዚህ የትግራይ ክልላዊ መንግስት ህጋዊ ሰውነት እንዳለው አካል በወንጀል ሊያስጠይቀው የሚችለውን ተግባር ነው ለመፈጸም ያሰበው ብለዋል። አቶ ሽብሩ ደግሞ ፌደራል መንግስት የፌደሬሽን ምክር ቤትን ይሁንታ ካገኘ በኋላ አስፈላጊ የሚለውን እርምጃ ሊወስድ እንደሚችል ተናግረዋል። በህገ መንግስቱ የተቀመጡትን ድንጋጌዎች ማፍረሱን የፌደሬሽን ምክር ቤት አይቶ ካረጋገጠ በኋላ የፌደራል መንግስት በጠቅላይ ሚኒስትሩና በሚኒስትሮች ምክር ቤት በኩል አስፈላጊና ተገቢ ያለውን እርምጃ መውሰድ ይችላል ነው ያሉት የህግ አማካሪው። አቶ ነብዩ በበኩላቸው የፌደራል መንግስት የፌደሬሽን ምክር ቤትን ህገ መንግስቱ ተጥሷል ሲል ጣልቃ ለመግባት ፍቃድ ይጠይቃል። ፌደሬሽን ምክር ቤት ህገ መንግስቱ መጣሱን አረጋግጦ ይወስናል። ለፌደራል መንግስት ጣልቃ እንዲገባ እርምጃ እንዲወስድ ፍቃድና ትዕዛዝም ይሰጣል ብለዋል። እንደ አቶ ነብዩ ገለጻ ከሆነ ደግሞ ፌደራል መንግስት የሚወስደው እርምጃ መጠን ግን እንደ ህገ ወጥነቱ መጠን የሚወሰንና የሚለያይ ይሆናል ሲሉ ይናገራሉ። ህወሓት በበኩሏ እንደ ትግራይ ክልላዊ መንግስት በክልል ደረጃ ምርጫ እናካሄዳለን ማለታችን እንደውም ለህገ መንግስቱ ተገዢ መሆናችንን የሚያሳይ ነው። ምርጫው ምርጫ ቦርድንም ባሳተፈው ሁኔታ ህጋዊ አፈጻጸም እንዲኖረው ይደረጋል እያለች ነው። ወደ ሌላኛው መረጃችን ስናልፍ የኢትዮጵያ ዜጎች በማህበራዊ ፍትህ ፓርቲ ኢዜማ አባሎቼ እየታሰሩብኝ ነው አለ። የፓርቲው ምክትል መሪ የሆኑት አቶ አንዷለም አራጌ ለአሃዱ እንደገለጹት የለውጡ መንግስት የሽግግር ወቅት ላይ ነው በሚል ያለፉትን 2 ዓመታት በትዕግስት ብንቆምም ብልጽግና ፓርቲ ግን ካለፈው መንግስት የተሻለ አይደለም ብለዋል። በተለያዩ ክልሎች ተንቀሳቅሰን ለመስራት ተቸግረናል የሚሉት አቶ አንዷለም ደም ለመለገስና ህዝብን ለመርዳት የሚንቀሳቀሱ አባሎች ታስረውብናል ይላሉ። ለውጡ መልካም ቢሆንም እታች ድረስ አልወረደም፣ አሁንም በአመራር በኩል ክፍተቶች አሉ ሲሉም ይደመጣሉ። በየአካባቢው ለሚከሰቱ ችግሮች መንግስት ይቅርታን ሲጠይቅ አሊያም ሁኔታውን ለማስተካከል ሲሞክር አናስተውልም የሚሉት አቶ አንዷለም ዲሞክራሲን መገንባት ዋና ዓላማዬ ነው ከሚል መንግስት አይጠበቅም በማለት ሀሳባቸውን ለአሃዱ ራዲዮ ተናግረዋል። አድማጮች፣ የመረጃ ሰዓታችን አሁንም እንደቀጠለ ይገኛል። ወደ ቀጣይ መረጃ ስናልፍ በአዲስ አበባ ከ2800 በላይ ሰዎች የአፍና የፊት መከላከያ ባለማድረጋቸው በፖሊስ ተይዘዋል ይላል ቀጣዩ መረጃችን። የአዲስ አበባ ፖሊስ ኮሚሽን እንዳስታወቀው የአስቸኳይ ጊዜ አዋጁን ለማስከበር ሰው በሚበዛባቸው አካባቢዎች፣ በገበያ ቦታዎች፣ በትራንስፖርት መሳፈሪያና አጠቃላይ ህዝባዊ አገልግሎት በሚሰጥባቸው ስፍራዎች ቁጥጥሩን ቀጥያለው ብሏል። ግንቦት 5 ቀን 2012 ዓ.ም በአስቸኳይ ጊዜ አዋጅ ክልከላ ከተደረገባቸው ድርጊቶች ውስጥ በገበያ ቦታዎች፣ በትራንስፖርት መሳፈሪያ አካባቢዎች፣ ህዝብ በብዛት በሚገኝባቸውና ህዝባዊ አገልግሎት በሚሰጥባቸው ተቋማት ጭምር ርቀትን በማይጠብቁና የአፍና የአፍንጫ መሸፈኛ ማክስ ሳያደርጉ በሚንቀሳቀሱ ግለሰቦች ላይ ቁጥጥር በማድረግ እርምጃ መጀመሩ ይታወሳል። ቁጥጥሩን አጠናክሮ በመቀጠልም ግንቦት 6 ቀን 2012 ዓ.ም በጠዋቱና በከሳቱ ክፍለ ጊዜ በአቃቂ ቃሊቲ፣ በልደታ፣ በቦሌ፣ በንፋስ ስልክ፣ በቂርቆስና በኮልፌ ቀራኒዮ ክፍለ ከተሞች ህዝብ በሚበዛባቸው እና በተመረጡ 20 ቦታዎች ላይ ቁጥጥር ተደርጎ ክልከላውን በጣሱ ግለሰቦች ላይ እርምጃ መወሰዱን ነው የአዲስ አበባ ፖሊስ ኮሚሽን ያሳወቀው። በዚህም መሰረት የአፍና የአፍንጫ ማክስ ባለማድረግ 1941 ሰዎች፣ አካላዊ ርቀትን ባለመጠበቅ 860 ሰዎች፣ እንዲሁም እጅ ለእጅ ሲጨባበጡ የተገኙ 12 ግለሰቦች፣ በአጠቃላይ ከ2800 በላይ የአስቸኳይ ጊዜ አዋጅ ክልከላውን የጣሱ ግለሰቦችን በቁጥጥር ስር መዋላቸውን ኮሚሽኑ በፌስቡክ ገጹ አስታውቋል። የኮሮና ቫይረስ ስርጭትን ለመከላከል ለመቆጣጠርና የሚያስከትለውን ጉዳት ለመቀነስ ፖሊስ በሚያደርገው ቁጥጥር የአፍና የአፍንጫ መሸፈኛ ማክስ አለማድረግ፣ በኪስና በቦርሳ ውስጥ ከቶ መንቀሳቀስ፣ የትራንስፖርት ተሽከርካሪ ሲመጣ ተጋፍቶና ተነካክቶ መሳፈር፣ መጨባበጥ፣ ርቀትን አለመጠበቅ፣ እንዲሁም አንዳንድ ግለሰቦች አፍና አፍንጫቸውን በተገቢው አግባብ እንዲሸፍኑ ሲጠየቁ ፈቃደኛ ለመሆን በቁጥጥር ሰዓት የተስተዋሉ ችግሮች ናቸው ብሏል። የኮሮና ቫይረስ ወረርሽኝን ለመከላከል የወጣው የአስቸኳይ ጊዜ አዋጅ መሰረት በማድረግ ፖሊስ የሚያደርገውን ቀጣይነትና ተከታታይነት ያለው ቁጥጥር አጠናክሮ እንደሚቀጥል ኮሚሽኑ አስታውቋል። ወደ ሌላኛው መረጃችን ስናልፍ ወደ ሀገር አሜሪካን እናቀናለን። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ከቻይና ጋር ያላቸውን ማንኛውም
ማንኛውም ግንኙነት ለማቋረጥ መወሰናቸውን ገልጿል። በሌላ በኩል በዶናልድ ትራምፕ የተንሰራፋ ዘረኝነት ምክንያት ለቁጥር የበዙ አፍሪካውያን በኮሮና ቫይረስ ወረርሽኝ እየሞቱ ነው ስትል ኢራን ወቀሳዋን አስደምጣለች። ፕሬዝዳንት ዶናልድ ትራምፕ በሰጡት ማብራሪያ ከቻይና ጋር ያላቸውን ግንኙነት በማቋረጣቸው 500 ቢሊዮን ዶላር እንደሚያተርፉም ነው ያስታወቁት። ትራምፕ ለፎክስ ኒውስ እንደገለጹት በቻይና ላይ የምንወስዳቸው በርካታ እርምጃዎች አሉን። ከነዚህም ውስጥ ሌላው ቀርቶ ሁሉንም ከቻይና ጋር ያለንን ግንኙነት ልናቋርጠው እንችላለን ሲሉ አብራርተዋል። አሜሪካና በርካታ ሀገራት ከቻይና በተነሳው የኮሮና ቫይረስ ወረርሽኝ ዙሪያ በቻይና ላይ ጥርሳቸውን ነክሰውባታል ሲል ዘገባውን ያስነበበው ኒውስ ዊክ ነው። በሌላ በኩል በትራምፕ ጥቁር ጠልነት ምክንያት በርካታ አፍሮ አሜሪካውያን በኮቪድ-19 ህይወታቸውን እያጡ ነው ስትል ኢራን ወቀሳለች። የኢራን የውጭ ጉዳይ ሚኒስትር በዶናልድ ትራምፕ የተንሰራፋ ዘረኝነት ምክንያት ለቁጥር የበዙ አፍሪካውያን በኮሮና ቫይረስ ወረርሽኝ እየሞቱ ነው ሲሉ በትዊተር ገጻቸው ላይ ለጥፈዋል። ይህ የኢራን ወቀሳ በቅርቡ በአንድ ነጭ ፖሊስ የተገደሉ ሁለት ወጣቶችና የሞቱበትን መንገድም አስታውሷል። ይህ ስር የሰደደ ጥቁር ጠልነት አፍሮ አሜሪካውያንን በኮቪድ-19 ክፉኛ እንዲጠቁ አድርጓል ነው ያለው። በአሜሪካ ጥቁር አሜሪካውያን በሚበዙበት ግዛቶችና ከተሞች አጠቃላይ የዩናይትድ ስቴትስ ካስመዘገበቻቸው የወረርሽኙ ተጠቂዎች ግማሹን ይሆናሉ ነው የተባለው። ቢያንስ ከሞቱት ውስጥ 30% ያህሉም ጥቁር አሜሪካውያን ናቸው ይላል የፕሬስ ቲቪ ዘገባ። እንደ አሜሪካ ህዝብና ቤት ቆጠራ ቢሮ ከሆነ አፍሪካ አሜሪካውያን ከአጠቃላይ የአገሪቷ ህዝብ 13.4% እንደሆኑ ይታወቃል። ወደ መጨረሻው ዘገባችን ስናልፍ ኢትዮጵያውያኑ በእስራኤል ሀገር እየተሾሙ ይገኛሉ። ፒኒና ታማኖ የመጀመሪያዋ ትውልድ ኢትዮጵያዊ የእስራኤል ሚኒስቴር ሆነው ተሽመዋል። የ39 ዓመቷ ፒኒና ታማኖ ሻታ በእስራኤል ታሪክ ሚኒስቴር ሆነው የተሾሙ የመጀመሪያዋ ትውልድ ኢትዮጵያዊ ሆነዋል። ፒኒናን በቤኒ ጋዛን በሚመራው ብሉ ኤንድ ዋይት ፓርቲ ነው የኢሚግሬሽን ሚኒስቴር አድርጎ የሾማቸው። ፒኒናን በዘመቻ ሙሴ በሱዳን በኩል ወደ እስራኤል ከተወሰዱ ቤተ እስራኤላውያን መካከል አንዷ መሆናቸው ይነገራል። የሶስት ዓመት ህፃን እያሉ ነበረ ከቤተሰቦቻቸው ጋር ወደ እስራኤል ያቀኑት። ያኔ የሀገሪቱ ጦር አዛዥ የነበሩ ቤኒ ጋዛን ደግሞ ዘመቻውን ሲመሩ ከነበሩ ሰዎች መካከል አንዱ ነበሩ። በእስራኤል የኢትዮጵያ ተማሪዎች ህብረትን በፕሬዝዳንትነት የመሩት ፒኒና በሙያቸው የህግ ጠበቃ፣ ጋዜጠኛና ፖለቲከኛ እንዲሁም የፓርላማ አባል ሲሆኑ ለመብቶች መከበር ባላቸው ተቆርቋሪነት ይታወቃሉ። በተያያዘ ዜና የእስራኤል ካቢኔ ትውልደ ኢትዮጵያዊውን ለምክትል የጸጥታ ኃላፊነት ቦታ አስቦታል እየተባለ ነው። ሰሞኑን ቅርጽ እየያዘ የመጣው የእስራኤል ካቢኔ ትውልደ ኢትዮጵያዊውን ጋዲ ባርክን ለትልቅ ቦታ እንዳጨው የአገሪቱ ሚዲያዎች በስፋት እያራገቡት ይገኛሉ። ታይምስ ኦፍ እስራኤል እንደዘገበው ጋዲ በጠቅላይ ሚኒስትር ቤንያሚን ኔታንያሁ ለምክትል የጸጥታ ኃላፊነት ቦታ ታስቧል ይላል። ይህ ከፍተኛ የሆነ የጸጥታ ኃላፊነት ቦታ ለትውልደ ኢትዮጵያዊው ሊሰጥ የታሰበው ከወራት በፊት ከሰማያዊና ነጭ ፓርቲ ጠቅላይ ሚኒስትሩ ወደሚመሩት ሊኩድ ፓርቲ መከርበቱ ነው ተብሏል። ጋዲ በአዲሱ የስራ ድርሻውም ከኢትዮጵያ ወደ እስራኤል የሚሄዱ ቤተ እስራኤላውያንን ጉዳይ በበላይነት ይመራል ተብሏል። ክቡራን የዮሃ ሚዲያ ዩቲዩብ ቻናል ቤተሰቦቻችን በዮሃ የመረጃ ሰዓታችን ላይ ለሰዓቱ ወቅታዊ ናቸው ያልናቸውን ሀገር አቀፍና ዓለም አቀፋዊ መረጃዎቻችን እነዚህን ይመስሉ ነበረ። ሁሌም አዳዲስና ወቅታዊ መረጃዎችን በስፋትና በጊዜ ለማግኘት እዮሃ ሚዲያ የተሰኘውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ። ለሰዓቱ የያዝናቸው መረጃዎች እነዚህ ነበሩ። ከመሰናበታችን በፊት ግን እነሆ ምስጋና። ክቡራን የጤና ባለሙያዎች፣ ሐኪሞች፣ ነርሶች፣ የፋርማሲ ባለሙያዎችና የጤና ኤክስቴንሽን ሰራተኞች እንዲሁም የአምቡላንስ ሹፌሮችና በጤናው መስክ ላይ ላላችሁ ሁሉ ህዝባችሁን ከአደገኛው የኮቪድ-19 ወረርሽኝ እየተከላከላችሁና በበሽታው ለተጠቁ ወገኖቻችሁ የህክምና እርዳታ በመስጠት ለሙያችሁ የገባችሁትን ቃል እያከበራችሁ ስለሆነ እጅጉን ልትኮሩ ይገባል። እናንተ የሀገሬ ጀግኖች ሆይ የምታገለግሉት ህዝብና ሀገር ውለታችሁን መቼም አይዘነጋውምና ምስጋና ይገባችኋል። እናመሰግናለን። መረጃዎቹ ጋር ሚልኪያስ ጌታቸው ነበርኩ። ሰላምና ጤና ከእናንተ ጋር ይሁን።